ጤና ይስጥልን ተመልካቾች፣ እንደምንሰንብታችኋል። ጤና ቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ አስም እንነጋገራለን። ለመሆኑ አስምን የሚቀሰቅሱት የሚያባብሱት ጉዳዮች ምንድን ናቸው? እንዴት መቆጣጠር ይቻል ይሆን? የሚሉና ሌሎች ተያያዥ ጉዳዮች በዚህ ዝግጅታችን ምላሽ የሚያገኙ ይሆናል። ለውይይታችን የጋበዝናቸው እንግዳ እዚህ ተገኝተዋል። እንኳን ደህና መጡ እያለሁኝ ዶክተር ቴዎድሮስ ኃይሌ ይባላሉ። የውስጥ ደዌ የሳምባና የጽኑ ህሙማን ኮንሰልታንት ስፔሻሊስት ናቸው። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ሆስፒታል ውስጥ የሳምባና የጽኑ ህሙማን ክፍል ኃላፊና ረዳት ፕሮፌሰር ናቸው። ለምታነሷቸው ማናቸውም ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011551 2080 እንዲሁም 800 ለጥያቄ ለአስተያየት መጠቀም ትችላላችሁ። አለም ይለፍና ደመቀ ከበደ የእናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋሉ። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ ቆይታ ማድረግ ይሆናል። ከመላይ ስቱዲዮ ባለሙያዎች ጋር ዝግጅታችን ወደ እናንተ እያደረስን እንቆያለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ። ዶክተር፣ ስለ አስም ነው የምንነጋገረው እና አስም የሚለውን ነገር መጀመሪያ ግልጽ ማድረግ ያስፈልጋል። ምን ማለት ነው? ምን አይነት ህመም ነው? ጥሩ ስለጋበዛችሁኝ አመሰግናለሁኝ። የአስም ህመም ማለት የአየር ቧንቧዎችን በማስቆጣትና እንዲጠቡ በማድረግ ምልክቶችን የሚያመጣ በሽታ ነው። የሳንባ ምልክቶችን ያመጣል። እነዚህም ሳል፣ ትንፋሽ ማጠር፣ ከሳንባ የሚወጣ ድምፅ እና የደረት መወጠር ምልክቶችን ያመጣል። እነኚህ ምልክ ከሌላ የሳንባ በሽታዎች አስምን የሚለየው እነኚህ ምልክቶች ባህሪያዊ ለውጥ አላቸው። በየሰዓቱና እንደየ ሁኔታው ልክ በብዛት የአስም ህመምተኞች ወደ ሌሊትና ወደ ንጋት አካባቢ ምልክታቸው እነኚህ የጠቀስኳቸው ምልክቶች የመባባስ ምንትን ሲኖራቸው፣ ወደ ቀን አካባቢ ደግሞ ፀሐይ ወይ እንደዚህ የአየሩ ጸባይ ደህና ሲሆን ደግሞ ምልክቶች ሙሉ በሙሉ ከምልክትም ነጻ የሚሆኑበት ጊዜ አለና የባህሪያዊ መለዋወጥ ማለት ነው። በጊዜያዊ ሂደት የሚሆን በሲቪሪቲ ወይም እንግሊዝኛው በህመሙ ክብደት መጠን ይለያያሉ። በተጨማሪ ደግሞ የአየር ቧንቧ መጥበቡ እንደዚሁ አብሮ ከጊዜው ሁኔታ ጋር ከመቆጣቱ ጋር የተለያየ የሚያሳይ በሽታ ነው ብለን መጥቀስ ይቻላል። መልካም። የአየር ቧንቧ ሲሉን ነበረ። እነዚህ የአየር ቧንቧ የምንላቸውን የአካል ክፍሎች እንደው ለተመልካቾች ትንሽ ግልጽ ማድረግ ተገቢ ነው ብዬ አስባለሁ። ያው እንግዲህ አየር የምንተነፍሰው እንዴት አድርጎ የቱ ጋር ሄዱ ትንሽ እንደው ለጠቅላላ እውቀትም እንዲጠቅም በሚል ነው። እንግዲህ ሳምባ በአጠቃላይ ስናየው በሁለት ዋና ዋና ክፍሎች ልናየው እንችላለን። አንደኛው ከአካባቢ የሚመጣ አየር የሚያስተላልፉ ቱቦዎች ናቸው። እነዚህ አየር ቱቦዎች እነሱ በ23 ደረጃ እንደ ሳይዛቸው እንደ መጠናቸው በ23 ደረጃ የተከፋፍለው ትንሹ የመጨረሻው ወደ ዋናው የሳምባ ክፍል አየር የሚያስተላልፍ ነው። ትልቁ ትራኪያ የምንለው ከላይ ያለው ነው። ብሮንከስ እንደዚህ እየተከፋፈሉ በ23 ጀኔሬሽንስ እንለዋለን ወይ ደረጃዎች የአየር ማስተላለፊያ እስከ መጨረሻው ብሮንኪልስ የምንለው አነስ ያሉ እንትኖች ከረጢት መሳይ የምንለው እንግዲህ ያ አልቪዮላ ወይም የአየር ከረጢት የምንለው የሳምባው ዋናው ክፍል ነው። ስለዚህ እነኚህ ግን የአየር ቱቦዎች ናይ ነው አስም በደንብ የሚያጠቃው ነው ዋናውን የሳምባውን እንትን ሳይሆን ከረጢቶች ምናምን ሳይሆን በዋናነት አየር ቱቦዎችን ነው የሚያስቆጣው ማለት ነው። እነዚህ የጠቀስኳቸው በየደረጃ ያሉት ያዩ። መልካም። እንደው ለዚህ ህመም መንስኤ ያለው ይታወቃል? እንግዲህ አስም ይሄ ነው የተባለ የሚታወቅ ኮዝ ምክንያት የለውም። ግን የአካባቢና የጄኔቲክ ማለት የዘረመል ውጤት ነው ተብሎ ይገመታል። እና የተገኙ የዘረመል ወይም ጂኖች አሉ ለአስም የሚያጋልጡ ለአስም የሚከላከሉ ተብሎ መጥናት የተለዩ አሉ።
እንደገና ደግሞ በአካባቢያዊ እንትን ምንላቸው ከቤት ውጭም ያሉ ሁኔታዎች አሉ። ለምሳሌ ከቤት ውስጥ እንደዚህ ለአለርጂ ወይም እንደዚህ የሚያጋልጡ ሁኔታዎች የጥቃቅን ነፍሳቶች ጨምሮ ማየት ምንላቸው ከአልጋና አንሶላ ላይ ብርድ ልብስ ላይ እንደዚህ የሚገኙ ጥቃቅን እንትኖች አሉ። ኳክሮች፣ በረሮ የሚባለው የእንስሳዎች የቤት ውስጥ እንስሳ ጸጉራቸው ይሄ ፈር የምንለው ለምሳሌ ውሽ የውሻ ጸጉር፣ የድመት፣ የአይጥ እንደዚ አይነት ነገር ለዛ በሽታ ያጋልጣሉ ተብሎ ይታሰባል። ሌላው ቤት ውስጥ ያለው ጭስ፣ ማገዶ፣ ሲጋራ እንደዚህ አይነት ነገሮች እና ከቤት ውጭ ደግሞ የአባብናኝ የኢንዱስትሪ ውጤቶች ብናኞች እና የአየር ብክለት የመኪናዎች የጭስ ብክለት እና ሌላ ደግሞ ተጨማሪ የሲጋራ ሁሉም አይነት ጭሶች ለእንደዚህ አይነት በሽታ ያጋልጣሉ ተብሎ ይታሰባል። መልካም። ቀደም ሲል የዘረመል ጉዳይ ሲነሳ ነበረ። እንደው በቤተሰብ የመጋለጥ እድል አለ ማለት ይቻላል? አስምን በተመለከተ የመጋለጥ እድል እስከምን ድረስ ነው ማለት ይቻላል? አዎ፣ በትክክል እንግዲህ እንደ አይነቱ አስም ከቤተሰብ የመተላለፍ እድል አለው፣ በዘር የመተላለፍ እንትን አለው እና ልክ እኛ እንደሆነ የአስም ህመምተኛ ስናገኝ የቤተሰቡን የባክግራውንድ ሁኔታ የማጥናት እንትን እንገደዳለን። ለምን? እንደዛ የመተላለፍ ሁኔታ ስላለው ማለት ነው። ለምሳሌ ከቤተሰብ ውስጥ በእናት በአባት አካባቢ ካለ ልጆች ጋር ይኖራል እንደማለት ነው ወይስ እንዴት ነው? ሙሉ በሙሉ እንግዲህ 100% አይደለም፣ 100% አይደለም። እንግዲህ እንዳልኩት ከዚህ በዘረመልና በአካባቢያዊ ቅድም የጠቀስኳቸው እንትኖች ውህደት እና ኢንተራክሽን ነው ይሄ ነገር የሚወሰነው እና አንዳንዱ ላይ ይተላለፋል፣ አንዳንዱ ላይ ላይተላለፍ ይችላል። ግን 100% አይደለም። የመጋለጥ እድል ይኖረዋል። ይኖራል። ጥሩ። እንደዚህ ከአካባቢያዊ የተነሱትም ነገሮች በደንብ በሚገባ ሲገለጹ ሲብራሩ ነበረ እና የአስሙ ሁኔታ ለምሳሌ አሁን ቀደም ሲል እንደተባለው በልጆች በአዋቂዎች ላይ ልዩነት አለው? ህጻናትና አዋቂዎች ብለን መለየት መክፈል የምንችለው ነገር ይኖረዋል? እንግዲህ የአስም አይነቶች አሉ፣ ፊኖታይፕስ የምንላቸው የአስም አንድ አምስት አይነት እስካሁን በደንብ የተገለጹ አሉ። ከእነሱ ውስጥ ግን ዋና ዋናዎቹ ሁለቱ አለርጂክ አስም የምንለው በብዛት ህጻናት ላይ ከአርሊ ኤጅ ቀድሞ ህጻናትና ወጣቶች ላይ የሚታይ ሲሆን ይህንን አለርጂክ የምንለው አለርጂክ ያልሆነው ደግሞ በብዛት አዋቂዎች ላይ ወይም ደግሞ ኋላ ቀስ ብሎ የሚመጣ ነው እና ምንድን ነው በብዛት የህፃናቱ ከሌሎች የአይን አለርጂ የአፍንጫ እንትን የመያያዝ የሚያስነሱት ነገር የታወቁ አለርጂክ ነገሮች ጋር የመያያዝ እድሉ ከፍ ያለ ነው በልጅነት የሚመጣው አይነት። በራሱ ጊዜ ይተዋል ይባላል። የህጻናቱ እንደው ይህን ነገር እንሰማለን፣ ወይም ከፍ ሲሉ ሲያድጉ ይተዋቸዋል የሚባልም ነገር እንሰማለን። እንግዲህ አንዳንዶቹ ልክ እንደተባለው ምልክቱ ለጊዜው ሊጠፋ ይችላል እንደዚህ እያደጉ ሲሄዱ። ግን ዞሮ ዞሮ ግን የሆነ የሚያስነሳው ነገር ሲመጣ አለ። አስማ እንግዲህ የሚጠፋ ህመም አይደለም። አንዴ ካለ ብዙ ጊዜ የሚያስቆጣ የአየር ቱቦዎች የሚያስቆጣ ነገሮች የሚያነሳሱ ቅድም የጠቀስናቸው ነገሮች በሚመጡ ጊዜ ትልቅም ሆኖ ይታያል እና ይጠፋል እንትን ይባላል የሚለው የተሳሳተ እንትን ነው። የህጻናቱ ቀደም ሲል የጠቀሷቸው አንዳንድ ምልክቶች ነበሩ። ህጻናት ላይ እነዛ ምልክቶች ነው የሚስተዋሉት ወይስ ለየት ያለ ነገር ይኖራቸው ይሆን? ያው በብዛት ይሄ ድምጽ ከሳምባ የሚወጣ ድምጽም አላቸው፣ ትንፋሽ ማጠር እንደ ማንኛው እንደ ትልቆችም ላይ እንደምናየው ነው። ግን እነዛ ሌላ የአፍንጫ የእንትን አለርጂ ያልኳቸው ተጨማሪ ናቸው እንጂ ምልክቶቹ ሁሉም አይነት አስም ተመሳሳይ ነው።
ህጻናትም አዋቂዎችም ላይ ሲሆን ማለት ነው። ጥሩ። በጾታስ እንደው የነዚህ የመጋለጥ እድሎች ልዩነት ይኖራቸዋል ብሎ የሚታሰብ ነገር ይኖር ይሆን? ከዛ በፊት ግን ስልክ መስመር ላይ ብናስተናግድ የተሻለ ይመስለኛል። ሄሎ ሄሎ። አቤት አቤት። ተናስተልን። አብሮ ስትልን። እስኪ እንተዋወቅስ፣ ከየት ነው የሚደውሉልን? ማን እንበል? ባህር ዳር። እሺ፣ ከባህር ዳር ይቀጥሉ ጥያቄውን እስኪ። እና አፍንጫዬን በጣም ያፍነኛል፣ ክረምት ክረምት ማለት ነው። እና አይኖቼን ደግሞ በጣም እንትን የሚለኝ ከዚህ በፊት ሕክምና ሄድ ያ ባክቴሪያ ነው አሉኝ። ያ ምንም ምስል የለውም፣ ለውጥ የለውም። ግን ክረምት ክረምት በጣም አይኔን ምናምን ይበላኛል፣ በጣም አሳክከኛል። እና በጋ ደግሞ የለም፣ በክረምት ወደ መስከረም አካባቢ አሁን በጣም ያፍነኛል። በቅዝቃዜ ሰዓት ያስነኛል፣ ጉሮሮችን ላይ ይበላኛል። አይኔ ደግሞ በጣም ነው የሚያሳክፈኝ እና አይኔ ስር እንዳለ ጠቁሮ ምናምን በጣም ትንዳል። እሺ፣ ተጨማሪ የሚጠይቁ ጥያቄ ይኖራቸዋል ወይስ እናስተናብታቸው? ትንፋሽ። እሺ፣ አንዴ ልጠይቀዎት። ትንፋሽ ማጠር፣ ከሳምባ የሚወጣ ድምፅ አለዎት? እሱ ምንም የለውም። እሺ፣ እናመሰግናለን። ጥያቄያችን ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም። ቀደም ሲል ያነሷቸው ነጥቦች ላይ እንመለስና ከዛ ወደ እሳቸው ጥያቄ እንሄዳለን። በጾታ ልዩነት ለአስም የመጋለጥ ሁኔታ ልዩነት ይኖር ይሆን? ትክክል። በልጆች ላይ ስናየው በብዛት ወንድ ልጆች የመጠቃት ይታያል። ትልቁ አዋቂዎች ላይ ደግሞ ሴቶች ላይ ነው የሚበዛው እና ያ ምክንያቱ ያን ያህል የሚታወቅ ነገር አይደለም። ግን አሁን እኛ ራሳችን ካሉን ከሚከታተሉ በሽተኞች ለምሳሌ ጥቁር አንበሳ ወደ ጥናት ማካሄደን ነበር። ከ68% በላይ የሚሆኑ ሴቶች ናቸው ከአዋቂዎች ላይ ማለት ነው። እና እንግዲህ ከአኗኗር ከቤት የሚሰሩት እንደዚህ ሊሆን ይችላል። ከቤት ከአካባቢያዊ መጋለጥ ሊሆን ይችላል እንጂ በዘር እንዳንለው፣ ምክንያቱም በልጅነት ጊዜ ወንዶች ላይ ነው በብዛት፣ አዋቂዎች ላይ ሴቶች ላይ ነው። እና ግን ምክንያቱም ብዙ አይታወቅም። መልካም። እስቲ የጥያቄያችንን ጥያቄ እንመልከተው። ያነሱልን ነገሮች አሉ። እንደው ይሄ ነገር ከአስም ጋር ግንኙነት ይኖረ ይሆን? እንግዲህ የአስም ቅድም ጠቅሻቸዋለሁ፣ አራቱ ምልክቶች ማሳል፣ ትንፋሽ ማጠር፣ ከሳምባ የሚወጣ ድምፅና ደረት መወጠር ነው ብያለሁኝ። እነዚህን ምልክቶች ስናያቸው ደግሞ አፍንጫ ላይ፣ አይን ላይ እና ጎሮሮ ላይ ነው። እና እነዚህ የአለርጂክ ምልክቶች ናቸው። እንግዲህ ይሄ ባክቴሪያ የተባሉት አይመስለኝም። የአለርጂክ የአፍንጫ የአይንና የጎሮሮ አለርጂክ ሁኔታ ነው ይሄ። ምን በሽታው ምን እንደሚያነሳሳባቸው በክረምት ላይ ብለዋልም፣ ያው ቅዝቃዜም የአየር ጸባይ መለዋወጥ ግን በክረምት ወቅት ደግሞ የሚመጡ አካባቢያዊ ለውጦች አሉና ከእነሱም ጋር ሊያያዙ ስለሚችሉ ሁኔታውን ሐኪም ጋር ሄደው መታየት ይችላሉ። ይሄ አለርጂክ ነው የሚባለው። ይሄ ያለው አስም ሊኖረው ይችላል። በተጨማሪ ደግሞ ይሄም ሳይኖረው አስም የሚኖረው ሰው አለ፣ ቅድም እንደገለጽኩት እና ከአስም ጋር የመያያዝ እድሉ ከፍ ያለ ነው። ግን በዚህ ደረጃ ያለ አሁን አስም ሊባል አይችልም። አለርጂክ ይሄ ከአንገት በላይ ያለ አለርጂክ ሁኔታ ነው። ስለዚህ ቀደም ሲል የተጠቀሱት እነዚህ አለርጂ የሚያመጡት ጉዳዮች የአስምን የመቀስቀስ እድል አላቸው ማለት ይቻላል? ትክክል ትክክል። እንዲቀሰቀስ የማድረግ እድል ነው ያላቸው? አዎ፣ እንደዛ ያው ያጋልጣሉም ይቀሰቅሳሉም። እንግዲህ በተጨማሪም የአየር ጸባይ ለውጥ፣ የአየር ብክለት ቅድም የጠቀስኳቸው እንደ ምክንያትም ሊሆኑ ይችላሉ። ቀስቃሾችም ናቸው በብዛት የጭስ ያልነው የሲጋራ የሚሆን አካባቢያዊ የማገዶ ጭስም እንደዚህ ሁሉ እነኚህ በሽታውንም ይቀሰቅሳሉ፣ ቀስቃሾችም ናቸው። መልካም። አንዳንድ ሰዎች የሚሏቸው ነገሮች አሉ። አፍንጫ የመታፈን ነገር ሲያጋጥምም አስም ተነሳብኝ የሚሉ ሰዎች ይኖራሉ። የአፍንጫ አስም ብለው የሚገልጹትም አለ። እንደዛ የሚባል ነገር ይኖር ይሆናል? እንግዲህ ያሳያይም ነው እንግዲህ እንጂ የአፍንጫ አስም የሚባል የለም። ያው ግን የአፍንጫ አለርጂ ነገር ይኖራል። እንዳልኩት 50% የሚሆኑት የአስም ተጠቂዎች እንደዚህ አይነት ምልክቶች አሏቸው። አለርጂ ተጨማሪ ሳይነስ ወይም የአለርጂ የአፍንጫና የአይን የጎሮሮ አካባቢ አንዳንዶችም የቆዳ ማሳከክ እንደዚህ አይነት ነገር ይኖርባቸዋልና
ይሄ ተጨማሪ ነገር ነው። ራሱ ምን እንለዋለን እንደዚህ አይነት ተጨማሪ ያለባቸው ሰዎች አስም ላይ ያን እነዛም ተጨማሪ ነገሮችን ያፍንጫውን መቆጣጠር ካልቻልን በራሱ መድኃኒት አፍንጫ ላይ በሚገባ ጠብታ መቆጣጠር ካልቻልን አስሙ ለመቆጣጠር ያስቸግረናል። እና የተለየ በሽታ ነው ግን ይያዛሉ። ብዙ ጊዜ 50% በላይ የሚሆኑት የአስም በሽተኞች ላይ እነኛን ምልክቶች ተጨማሪ እና ይችላል። መልካም። ምናልባት የአስም ሁኔታ እንደው ከቆይቶ አንጻር አጣዳፊ እና የቆየ እንደዚህ የሚባል ነገር ይኖረው ይሆን? እንግዲህ ያው አስም በብዛት ከማይተላለፉ ቆዩ በሽታዎች ነን ኮሙኒኬብል ክሮኒክ ዲዝ ምንላቸው ውስጥ ነው። ልክ በተፈጥሮ በባህሪው እንደዛ ነው። ብዙ ጊዜ ግን እነኛ ቅድም የጠቀስናቸው አባባሽ ሁኔታዎች ሲኖሩ አጣዳፊ የሚሆንበት ሁኔታ አለና ያ ደግሞ ለቀጣይ ለሳምባውም ለአስሙም ቁጥጥር ይሁን ለበሽተኛውም የቀጣይ ህይወት ላይ የበለጠ ችግሮችን እየፈጠረ ነው የሚሄደው። የአየር ቧንቧ መጥበብን በየጊዜው እያባባሰው ነው የሚሄደው እና ብዙ ጊዜ ሕክምናውን ስናካሄድ እንደዚህ አይነት የመባባስ ሁኔታዎች ወይም አታክ ወይም ኤክሳሰርቬሽን እንለዋለን እነዛ እንዳይፈጠሩ እንዳይመጡ ነው ብዙ ጊዜ አሁን ጥረት የምናደርገው። ከምልክቶችን ከመቆጣጠር በተጨማሪ እነኛ በየጊዜው የሚመጡ ከባድ ጥቃቶች ወይም አታክስ የምንላቸው እንዳይመጡ ነው ብዙ ጊዜ ጥረት የምናደርገው። መልካም። እስኪ አሁንም ጠያቂ እናስተናግድ። ሄሎ ሄሎ ሄሎ። ጤና ይስጥልን። ጤና ይስጥልኝ። ማን እንበል? ከየት ነው የሚደውሉልን? ፈይሳ እባላለሁ ከሻሸመኔ። እሺ ፈይሳ፣ ጥያቄውን ይቀጥሉ እስኪ። እኔ አስም ቢያንስ ለ34 አመት ቆይቶብኛል። ከዚህ የተነሳ አሁን አስሙ ሲነሳብኝ ወገቤ ሁሉ ያመኛል። እንደገና ይሄ የጎድን አጥንት ላይ ህመም ይሰማኛል። ሐኪም ቤት ስሄድ ምንም አይነት በሽታ ውስጥ የለም ነው የምሉኝ። ያለ አስሙ የአስሙ ስሜት እንጂ ሌላ ምንም የለም ነው የምሉ። እኔ ግን በጣም ያመኛል። በቃ ይሄ ጎድን ላይ እንደገና ወገቤን ይሄ ታች ወርዶ ጆይንት ቦን ላይ ያመኛል። ብዙ ቦታ ሄጄ ስመረመር ምንም ላገኝ አልቻልኩም። ምንድን ነው ከአስሙ? አሁን ከልጅነት ጀምሮ ገና የአስር እንደዚህ አመት ሆኖ ነው የጀመረኝ። እስካሁን ያው አስሙ አለብኝ። መድኃኒት ያው ቬንቶሊን የምጠቀማለው አልፎ አልፎ እና ይሄ የአጥንት ከሱ ነው ወይስ ምንድን ነው? በውስጥ ምንም በተለያዩ መሳሪያዎች ሆስፒታል ሄጄ ብታይ ምንም ልታይ አልቻለም። እሺ ጥያቄ። እሺ ይጠይቋቸው። አቶ ፈይሳ የሚወስዱት መድኃኒት ምንድን ነበር ያሉ? መድኃኒት ያው ቴዎፌድሪንም አልፎ አልፎ ወስዳለሁ፣ አልመንታሚንም ወስዳለሁ ሲነሳብኝ ማለት ነው፣ በጣም ሲያስጨንቀኝ። ሮዝ ከኒን አለ። ሮዝ ከኒን ይወስዳሉ። ፕሬድኒሶል የሚባል ፕሬድኒሶል አልወስድም። እሺ እሺ እሺ። እናመሰግናለን አቶ ፈይሳ፣ ጥያቄው በሚገባ ስለተደመጠ ምላሽ ይሰጥበታል። ይከታተሉን። ጥሩ። የእሳቸውን ጥያቄ እንመልከተው። አንድ ሁለት የምናቆያቸው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ለምሳሌ ከሕክምና ጋር አያይዘው ያነሷቸው ነገሮች ምናልባት ወደ ኋላ ላይ የምንመልሳቸው ነገሮች ቢሆኑም አሁን ሊነሳ የሚችለውን ነገር ማንሳት ይቻላል። እንግዲህ አቶ ፈይሳ አስማ 34 ዓመት የቆየና ብዙ ጊዜ የሚሰማቸው በአሁኑ ሰዓት ግን ወገብ ህመም፣ ጎድን አጥንትና መገጣጠሚያ ህመም ነው የሚሉት እና የሚወስዷቸው መድኃኒቶች ደግሞ አሉት ኢዮፌድሪንና አልሜታሚን። እኔ ይሄ ከአስሙ ጋር ሳይሆን የሚያያዘው ከሚወስዱት መድኃኒት ጋር ነው የሚያያዘው። አልሜታሚን የሚባለው መድኃኒት በውስጡ ስቴሮይድ የሚባል አለው። እሱ ደግሞ ለአጥንት መሳሳት ያጋልጣልና እነኚህ ወገብ ህመምና የጎና አጥንትም የመገጣጠሚያ ህመሞች ከእሱ ጋር ሊያያዙ ስለሚችሉ አስፈላጊ ምርመራ ቢያደርጉ ይሻላል። ያለ በራጅ ወይም በእንትን የታገዘ አጥንት እስከ መሰበር ሊደርስ ይችላል። እንግዲህ አሁን የህክምናው ላይ በኋላ እንመጣበታለን። ከእሱ ጋር በተያያዘ ነው የሚል
ጥሩ። ያው ቀደም ሲል ምልክቶች ዋና ዋና የሚባሉት ምን ምን እንደሆኑ በሚገባ ተነስተዋል። እነሱን መሰረት ተደርጎ ተጨማሪ የሚደረግ ምርመራ ይኖር ይሆን? አስም መሆኑን ያለበትን ደረጃ ለማወቅ እንግዲህ ቀደም የጠቀስኩት ምልክቶችን በዋናነት ግን እና ከዚህ በፊትም በአጠቃላይ በሀገራችን ውስጥ እነኚህ ምልክቶች ከታዩ ሐኪሙ ህመምተኛውን አስም አለ የማለት ነበር እስካሁን የነበረ አዝማሚያ። ግን በአሁኑ ሰዓት በዓለም አቀፍም ይሁን በእኛም በሀገራችን አስም በመሳሪያ በታገዘ የትንፋሽ ፍጥነት የሚለካ መሳሪያ ስፓይሮሜትር በሚባል ወይም ፒክ ፍሎሜትር በሚባል መረጋገጥ አለበት እያልን ነው። ያ ካልተረጋገጠ አስም ነው ለማለት ያስቸግራል። እና አንድ ጥናት ላይ ዘንድሮ የወጣ በፈረንጆች አቋም በ2017 የወጣ ጥናት ላይ ከ701 የሚሆኑ በሽተኞች በክትትል ላይ ነበሩ አስም አላቸው ተብሎ ከዛ ውስጥ 33 ከመቶ ወደ 233 የሚሆኑ ህመምተኞች በመሳሪያ በስፓይሮሜትሪ ሲለኩ አስም እንዳላቸውና ለአንድ አመትም ክትትል ተደርጎላቸው ምንም አይነት ከአስም ጋር የማይገናኝ። ስለዚህ እነኚህ ምልክቶች የጠቀስኳቸው ማሳልም፣ ትንፋሽ ማጠርም በሌላ በሽታዎች ሊመጡ ስለሚችሉ ይህንን ህመም በዚህ በትንፋሽ መሳሪያ በስፓይሮሜትሪ ወይም በፒክ ፍሎሜትር ታግዘን ማረጋገጥ ካልቻል አስም ነው ለማለት ያስቸግራል። ስለዚህ የዚህ መሳሪያ መረጋገጥ አለበት። ይህ መሳሪያ ብዙ ቦታ ላይ አይገኝም፣ ግን መስፋፋት አለበት እያልን ነው እኛ እንደ የኢትዮጵያን የቶራሲክ ሶሳይቲ የሚባል የሐኪሞች የሳምባ ሕክምና ማህበር አለን። እዚህም ያለ ነው አንድ ላይ ሆነን ይህን ነገር እንዲስፋፋ ሙከራዎችን እያደረግን ነው በሀገሪቱ። ይሄ አሁን የሚሉን መሳሪያ ምኑን ነው የሚያሳውቀው? አስም መኖር አለመኖሩን ብቻ ነው ወይስ ሌሎች ነገሮች መኖር አለመኖራቸውን ያረጋግጣል? ማለት የደረጃው ሁኔታ እነዚህን ከማየታችን በፊት ስልክ ብናስተናግድ ጥሩ ነው። ሄሎ ሄሎ ሄሎ፣ ጤና ይስጥልን። ስሙን በሚገባ ለ40 አመት የአስም በሽተኛ ነኝ። ጥሩ። እሺ አሁን እኔ ምንም ያለፈርኩት የአስም መድኃኒት የለም፣ ሁሉንም ወስጃለሁ። ነገር ግን አሁን በዚህ አመት ላይ እየተከታተልኩ እያልኩኝ በመሀል ኦክሲጂን እጥረት ተብዬ አሁን በኦክሲጂን ላይ ነው የምገኘው። የተሻለ መንገድ ካለ ሐኪሙ ቢነግሩኝ ብዬ ነው። እሺ የሚሏቸው ነገር ካለ ዶክተር? ሁል ጊዜ ነው አሁን እየወሰዱ ያሉት ኦክሲጅኑን ወይስ በቀን ምን ያህል ሰዓት ይጠቀማሉ? ለሁለት ሰዓት እየወሰድኩ ከሁለት ሰዓት በኋላ ሁለት ሰዓት አርፋለሁ። እንደዛ ነው የምወስደው። በመሀል ግን ለአንድ 15 ቀን ያህል ትቼ ነበር ኦክሲጅኑ፣ ምክንያቱም ኦክሲጅን ተስተካክሎ አሁን በመሀል ጉንፋን ሲይዘኝ መልሶ ወረደ። እንደዛ ነው የምወስደው አሁን ለሁለት ሰዓት። ጥሩ። እሺ እናመሰግናለን። ጠያቂያችን ጥያቄው ምላሽ ያገኛል። እሺ ይከታተሉን። እሺ የእሳቸውን ጥያቄ ከማጀታችን በፊት ቀደም ሲል ያነሳሁትን የአየር ፍጥነት መለኪያው መሳሪያው ፍጥነቱን ብቻ ነው የሚለካው? ምንድን ነው የሚያሳየው የሚለውን ነገር እንመልከት ብዬ ነው። ፍጥነት ብቻ አይደለም የሚለካው፣ ይሄ ስፓይሮሜትሪ ፒክ ፍሎሜትሪ ያለው ፍጥነትን ነው የሚለካው። እንትን ግን ስፓይሮሜትሪ ያለው ግን መጠኑን ስንት ያህል ሊትር ስንት ሊትር በአንድ ሰከንድ ውስጥ እና በስድስት ሰከንድ ውስጥ ወደ ውስጥ አስገባን የሚለውን ነው የሚለካው። እና መጠኑን ምን ያህል አየር አንድ ጤነኛ ሰው ምን ያህል ይወስዳል፣ የአስም በሽታ በህመም ደግሞ ያለው ሰው ምን ያህል ይወስዳል፣ ከአስምም ውጭ ሌሎችንም አይነት በሽታዎች ከዛ ጋር ተዛማጅ የሆነ የአየር ቱቦ በሽታዎች እንደ ሲኦፒዲ የሚባላሉ ለእሱም ይጠቅማል፣ ለአስም ብቻ አይደለም። እና ፍጥነቱን ብቻ ሳይሆን መጠኑንም ግን ይነግረናል። እና በጣም ጠቃሚ መሳሪያ ነው አስምን ለማወቅ የአስምን በሽታ። ስለዚህ በዚህ መንገድ ከታወቀና ያለበት ደረጃ ከተለየ ምንድን ነው የሚደረገው ወደሚለው እንሂድ፣ ወደ ሕክምናው ማለት ነው። የእሳቸውም ጥያቄ ከዛ በኋላ እናየዋለን ብዬ ስላሰብኩ ነው። እንግዲህ በአስም ህመም ካወቅን በኋላ ካረጋገጥን በኋላ ደረጃ አለው የአስም ህመም። እንግዲህ አሁን የዓለም ጂና የሚባል አለ፣ የግሎባል የዓለም አቀፍ ደረጃ የአስም ኤክስፐርቶች ሆነው በየአመቱ የሚያወጡት የሕክምና መመሪያ አለ። እኛ እሱን ነው
በብዛት የምንጠቀመው እና በአምስት ደረጃ ይከፍላቸዋል የአስም በሽተኞች። የመጀመሪያው ደረጃ አንዳንዴ አንዴ ወይም በሁለት ወር አንዴ ምልክት ብቻ የሚኖራቸው ሰዎች ናቸው። ይሄ በጣም የመጀመሪያው ደረጃ እና ቀለል ያለ ደረጃ ነው። ለዚህ ብዙ ጊዜ የሚታዘዘው ህክምና ማስታገሻ በትንፋሽ የሚወሰድ መድኃኒት አለ፣ ሳልቡታሞል እንደዚህ የሚባል እንደሱ አስፈላጊ ብቻ ሲሆን ሲነሳባቸው፣ ምክንያቱም አለፍ አለፍ ብሎ ስለሚነሳ እሱ ብቻ ይታዘዛል። ከዛ እየተባባሰ ሲሄድ በወር ከሁለት የሶስት ጊዜ በላይ በሳምንት አንዴ ምልክት መምጣት ሲጀምር ግን የሁለተኛው ደረጃ ይባላል። በዚህ ወቅት ግን ሻል ያለ መድኃኒት ተቆጣጣሪ፣ ይሄ መቆጣት አለ ኢንፍላሜሽን አለ ብለን የለ እሱን የሚቆጣጠር በትንፋሽ የሚወሰድ ስቴሮይድ ኢንሄልድ ኮርቲኮስቴሮይድ እንለዋለን፣ በትንፋሽ የሚወሰድ እሱን ይታዘዛል። ሌሎችም አማራጮች አሉን ግን ይሄ ነው ተመራጩ መድኃኒት። ከሱ ከፍ ያለ ደረጃው ሲሄድ ደግሞ ማጣመር ሊያስፈልገን ነው መድኃኒቶችን። እንግዲህ እንደዚሁ ለረጅም ጊዜ የሚሰሩ ተቆጣጣሪ የምንላቸው ከሌላ እንደዚሁ የአየር ቱቦን ክፍት የሚከፍቱልን ይቆጣና ይጠባሉ ለሌለ እነሱን እያጣመር የምንጠቀምበት ሁኔታ እና በመጨረሻው ደረጃ ላይ ደግሞ እንደው በጣም ከፍ ያለ እና እንደዚሁ በሐኪም ትዕዛዝ የሚወሰዱ ከፍ ያሉ መድኃኒቶች አሉ። እንደዚሁ የሚቆጣው የአየር ቱቦ ውስጥ ፈሳሽ ወይም ትንሽ ወፈር ያለ መለግ ያለ ነገር ሊፈጠር ይችላል ይባላል። ትክክል ነው። እሱስ እንደው በህክምናው ምንድን ነው የሚደረገው? እንዴት ነው የሚሆነው? ምንድን ነው እንግዲህ በአጠቃላይ ይሄ የመቆጣት ወይም ኢንፍላሜሽን ሲኖር የሚከሰቱ ነገሮች አሉ። አንደኛው የአየር ቧንቧው ግድግዳ መወፈር በቃ ወይም እስከ መጥበብ ደረጃ ይደርሳል ማለት ነው በዚህ በመቆጣቱ። ሁለተኛ የፈሳሾች ሙከስ ሴክሬሽን የምንለው ነገር ይፈጠራል። ሶስተኛው የአየር ቱቦ ይጠባል። አራተኛውና ዋና የሚያሰጋው ደግሞ በእያንዳንዱ እንደዚህ መባባስ ሁኔታ አጠቃላይ አየር ቱቦ ለረጅም ጊዜ እየጠበበ ይሄድና መጨረሻ የደወሉት ህመምተኛ ሁኔታ ላይ በኋላ ላይ መጣበታል። እንደዚያ እየጠበበ በቀጣይ የመመለስ እድሉ እየጠበበ የሚሄድበትም ሰው አለ። እንደዚሁ በጣም ብዙ ጊዜ እየተመላለሰ ሲመጣ እና ያም ፈሳሹ አልኩት የኢንፍላሜሽን ወይም የመቆጣቱ አካል ነው። ያንን ለመቆጣጠር ይሄ የሚወሰደው በትንፋሽ የሚወሰደው ስቴሮይድ ያልኩት ይቆጣጠሯል። ሌሎች መድኃኒቶች አሉ ያንን ለመቆጣጠር፣ አብሮ ነው አንድ ላይ ነው የሚመጣው። ለዛ አንድኛው ለዚህኛው ብለን ሳይሆን የምንሰጠው አጠቃላይ የመጣው በመቆጣቱ ምክንያት ስለሆነ በኢንፍላሜሽኑ ስለሆነ እሱን የሚቆጣጠር መድኃኒት ነው የምንሰጠው ማለት ነው። መልካም። ሌሎች ጉዳዮችን ከጽሁፍ መልእክት በኋላ እናያቸዋለን። ለተመልካቾቻችን የጽሁፍ መልእክት አድርሰን ብንመለስ የተሻለ ነው ብዬ አስባለሁ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። በአስም ላይ ነው ዛሬ ውይይት እያደረግን የምንገኘው። ዶክተር ቴዎድሮስ ኃይሌ ናቸው ሙያዊ ማብራሪያ እየሰጧችሁ የሚገኙት። በስልክ መስመሮቻችን የመጡ ጥያቄዎች ምላሽ ያላገኙ አሉ። እነሱን ከጽሁፍ መልእክታችን በኋላ ምላሽ እንዲያገኙ የምናደርግ ይሆናል። አሁንም አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጽሁፍ መልእክታችን እንለፍ። ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። በአስም ላይ የምናደርገው ውይይትም እንዲሁ ይቀጥላል። ቀደም ሲል ከጽሁፍ መልእክታችን በፊት የመጣልን አንድ ጥያቄ ነበረ። ጥያቄያችን ያነሱልን ለአርባ ዓመት ያህል የአስም ችግር እንደነበረባቸው ነግረውናል። የሚወስዱትንም የሕክምና ሁኔታ ሲገልጹልን ነበረ ና እዛ ደረጃ የሚደረሰው በምን ሁኔታ ነው የሚለውን ና ለእሳቸውም ጥያቄ ከዚህ በኋላ በምን ሁኔታ ሊቀጥሉ እንደሚችሉ መንገር ይቻል ይሆናል። ጥሩ። እንግዲህ የአስም አይነት ቀደም ብዬ ስጠቅስ አንድ አምስት አይነት የታወቁ ይኖራሉ። ከነዛ ውስጥ አንደኛው እንደዚሁ አስሙ ወደ ቋሚ የሆነ የአየር ቧንቧ መጥበብ የሚያደርሱ አይነት ነው። የእሳቸው አይነት ሊሆን ይችላል። ይሄ ቀድሞ በደንብ ክትትል ሕክምና ካለማድረግና እንዳልኩት እንግዲህ በየወቅቱ እንደዚህ እየተባባሰና መቆጣጠር ሳይቻል ሲቀር እና የሚገባውን አይነት መድኃኒት መውሰድ ሳይቻል ሲቀር ወደዚህ ደረጃ ሊደርስ ይችላል አስሙም። በሌላም አማራጭ ሌላ አይነት ቅድም የተናገርኩት ሲኦፒዲ የሚባለው አይነትም በሽታ ሊሆን ይችላል። ተመሳሳይነት ስላላቸው እነኝም መለየት የሚቻለው የነበረው በዚህ ቅድም ባልኩት ስፓይሮሜትሪ
መመርመሪያ ነው። በትንፋሽ ፍጥነት መመርመሪያ ነው። በሱ መለየት ይቻል ነበር። ግን አሁን እዚህ ደረጃ ላይ ከተደረሰ ምን ማድረግ ይቻላል የሚለው ቅድምም ራሳቸው ጠቅሰውታል። ለምሳሌ እንደዚህ ኢንፌክሽን ሲኖር ነው የሚባባስብኝ፣ ጊዜያዊ ሲኖር ነው ብለዋል። እና እንደነሱ አይነት ነገሮች ለመከላከል ክትባቶች አሉ። የኢንፍሉዌንዛ ክትባትና የኒሞኒያ የሚከላከል ክትባቶች አሉ። እነሱን አሁን ቢከተቡ ከእንደዚህ አይነት ሁኔታዎች ከመባባስ ሊከላከልላቸው ይችላል። በተጨማሪ ደግሞ እነኚህ በትንፋሽ የሚወሰዱ የአስም መድኃኒቶችን በመጠቀምና ኦክስጅኑንም በመጠቀም እንደ ዋትስ የሚጠቀሙበትን መጠን እንኳ ለመቀነስ ያግዛቸዋል የሚል እምነት አለ። መልካም። በጽሁፍ መልእክት የመጣልን አንድ ጥያቄ አለ። ምናልባት ከዚህ ከአስም ጋር በተያያዘ የሚነሱ የተለያዩ አይነት አገላለጾች ይኖራሉ፣ የተለያዩ አይነት በተለምዶ የሚደረጉ ነገሮች ይኖራሉ እና እነሱን የሚጠቁም ጥያቄ ነው። ከዛ በፊት መስመር ላይ ጠያቂ ስላሉ ብናስተናግድ የሚሻል ይመስለኛል። እንመለስበታለን ይሄኛውን። ሄሎ ሄሎ ሄሎ፣ ደህና ስጥልን። ደህና ዋላችሁ? ደህና። ድምጾ ትንሽ ራቅ ያለ ይመስላል። አይ አይደለም፣ ሩቅ ስለሆነ ነው። ከሶማሌ ክልል ነው የምንደውላችሁ። እስኪ ትንሽ ጨመር አድርገው ጥያቄውን ይቀጥሉ። እሺ፣ ስሜ ከድር እባላለሁ ጓደኛ። እሺ፣ ከድር ነው ያሉን። እሺ፣ ቴሌቪዥን ካልተዘጋ ቢዘጉት የተሻለ ነው። እንዝጋ? አዎ፣ ቴሌቪዥኑን ቢዘጉት የበለጠ መደማመጥ እንችላለን። ይህን ሲዘጋው ጥሩ። አሁን ይቀጥሉ እስኪ ከድር። እና የሆነ ህፃን ልጅ ማለት ነው፣ ሁለት አመቱ ነው። ሲተኛ ብቻ የሆነ አፍንጫው የሚያስለው ነገር አለ። ሲተኛ ሲተኛ ብቻ ማታ ማታ ማለት ነው። እና በቃ እንቅልፍ አይቶ መተኛት አይችልም እና በጣም ያስነዋል። እና ይህ ነገር መፍትሄ የሚሰጥ ነው? እሺ፣ ተጨማሪ ጥያቄ ካለ ምንም አልሰው። ሁለት አመት ልጅ ያሉን አይደል ከድር? የሁለት አመት ልጅ ሲተኛ ማታ ያስለዋል፣ ያፍነዋል ነው ያሉን? አዎ ያፍነዋል፣ በጣም ያፍነዋል። ያፍነዋል፣ በጣም ያፍነዋል። እሺ፣ ተጨማሪ ጥያቄ አላቸው ዶክተር። ከሳምባ የሚወጣ ድምጽ አለ? አይ ከሳምባ የሚወጣ ድምጽ አለ። ምን አክም ቢስነሱ ደግሞ ይተወዋል፣ ሰባት አመት ሲሆነ ምናምን ይላሉ። እሺ፣ ጥሩ እናሰናብታቸው፣ በቂ ነው። እሺ፣ እናመሰግናለን ከድር። ጥያቄው ስለተደመጠ ምላሽ ይሰጥበታል። ይከታተሉን። ቀደም ሲል የህጻናት ስናነሳ ነበር አንዳንድ ነጥቦች እና እንግዲህ እሳቸው የሚያነሱትን ጥያቄ ምላሽ ይሰጥበት። እንግዲህ ሁለት አመቱ ልጅ ማታ ማታ ማሳልና ማፈን ያሉት እንግዲህ ቀደም ብዬ በጠቀስኳቸው መሰረት የአስም ምልክቶች ናቸው። እነዚህ አይነት ህጻናት ላይ እንግዲህ ብዙ ጊዜ ከአራቱ ምልክቶች ከተናገርኩት ከአንድ በላይ ምልክት ካለ አስም የመሆኑ እድል ከፍ ይላል። ስለዚህ አስም የመሆን እድሉ ከፍ ይላል። ግን ህጻናት ላይ ሌሎችም እንደዚህ ተመሳሳይ ምልክት የሚያመጡ በሽታዎች አሉ። ስለዚህ ይህንን ለመለየት ያው ሕክምና ላይ ሄዶ በደንብ የህጻናት ሐኪሞች እንደዚያ አይቷቸው ክትትል አድርገው ቢወሰን ነው የሚሻለው። ግን አስም የመሆን እድሉ ከፍ ያለ ነው። ምክንያቱም ማታ ላይ ነው የሚመጣው ምልክቱ። ከአራቱ ሁለቱ ምልክቶች አሉት እና አስም የመሆን እድሉ ከፍ ያለ ነው። ግን ቅድም ባልኩት መሳሪያ የትንፋሽ መሳሪያ የስፓይሮሜትሪ ህጻኖች ላይ ከስድስት አመት በታች ላይ ትንሽ ያስቸግራል ለማድረግ እና ለማረጋገጥ ትንሽ ቢያስቸግርም፣ ግን አንዳንድ ሌሎች ምርመራዎች አድርጎ መለየት ይቻላል። መድኃኒቱን በመስጠትም ራሱ የሚያሻሽል ከሆነ አስምኖ ለማለትም ያግዛል ማለት ነው። ስለዚህ ህክምና ቢወስዱት ይመረጣል። መልካም። አንድ ጥያቄ ሲጠይቁ ነበረ፣ ሲተነፍስ የሚወጣ ድምጽ አለ ወይ ያሉት ነገር አለ። ምን አይነት ድምጽ ነው እንደው አስም ሊሆን የሚችለው ማለት ይቻላል? ድምጹ እንግዲህ ሲር ሲር ነው የሚለው አለው እዛ ውስጥ የሚወጣ ድምጽ እና ኢቭን አንዳንዴ ውጭ የሚያለ ሰው ያዳምጠዋል። በሽተኛው ራሱ በደንብ ያዳምጠዋል። ከፍተኛ ደረጃ ደግሞ ካልደረሰ ሐኪሞች በመሳሪያ በስቴቶስኮፕ ያዳምጡታል ማለት ነው። ግን አንዳንድ ጊዜ በሚብስበት ወቅት ዝም በአጠገብም ያለ ሰው ያዳምጠዋል። ያ ድምጽ የመታፈን አይነት የሚል ነገር ድምጽ ነው። መልካም። ቀደም ሲል ለማንሳት አስቤ የነበረው እና ስልክ ገብቶ ያቋረጥ ነው አንድ ጥያቄ ነበረ። የቤንዚን ሽታ አስምን ያስታግሳል ይባላል
የሚል በአባባል ደረጃ የሚነገር ነገር አለ። ምን ያህል እውነት ነው ተብሎ በ800 ላይ በጥያቄ መልክ መጥቶልናል። ጥሩ እንግዲህ እኔ ብቻውን ቤንዚን በሚመለከት የማውቀው ነገር የለም፣ ግን በአጠቃላይ አስም እንደዚህ በሽታ ስትሮንግ ስሜል ምንላት ጠንከር ያሉ ሽታ ሽቶዎችም ቢሆን ጥሩም ሽታ መጥፎም ሽታ አስም እንደሚያባብስ ነው በአጠቃላይ የሚታወቀው። አካባቢያዊ ላይ የተበከለ ሽታም ካለ በቁሻሻም በኢቭን ጥሩም ሽታዎች ሆኖ ጠንከር ያለ ሽታዎች፣ ምክንያቱም የአየር ቱቦ የአስም በሽተኞች ላይ የተቆጣ ስለሆነ በቀላሉ በሆነ አይነት በሽታም ይሁን በአካባቢያችን ላይ ባለው አየር ላይ ያለ ነገር በሙሉ በቀላሉ ያስቆጣዋል ስለሚያስቆጣው። ቤንዚን ግን እንደዚህ ያሽላል ወይም እንደዚህ ያስታግሳል ሲባል ሰምቼም አላውቅም። ሳይንሱ የሚደግፈው አይነት ነገር አይደለም፣ እንደዛ እንደማለት ነው። መልካም። አሁን የአካባቢውን የመበከሉን የሽታ ጉዳይ ሲነሳ ነበረ፣ እንደው አሁን ይሄ የከተሜነት ህይወት በኢንዱስትሪ የመበልጸግ ነገር በሀገራችን እየመጣ ነው ያለው፣ ምናልባት ግንኙነት ይኖረዋል ማለት ይቻላል የዚህ በኢንዱስትሪ ማደግና የአስም ችግር ወይም የመተንፈሻ ሌሎች የመተንፈሻ ችግሮችም አሉ ስለሚባል? በትክክል ያልከው ነገር በደንብ ቀጥተኛ ያን ያህል እንትን ግንኙነት ባይኖራችሁም ግን እንደዛ ነው ያለው አዝማሚያው የሚያሳየው። በዓለም አቀፍ ደረጃ የአስምን ስርጭት ብናይ አሁን በበለጸጉ ሀገሮች እንደ አውስትራሊያ፣ አሜሪካ እና እንደ እንግሊዝ የመሳሰሉ ሀገሮች ላይ ከመቶ ሰው እስከ 15 እስከ 10 ሰው በዚሁ በሽታ የመጠቃት ምክንያቱም በተለይ ደግሞ ከተሞች ላይ እንደዚሁ የብክለትና የመኪና ጭስ የኢንዱስትሪ የአኗኗር ሁኔታም የቤትም ውስጥ ብክለቶች ያው ሰዎች በብዛት በከተማ ውስጥ በአንድ ሲኖሩ ትን ቤት ላይ ብዙ ሼር የማድረግ ያ ሁሉ ተደማምሮ ከፍ የማለት ሁኔታ አለ። እኛ ሀገር ላይ ስናየው ስርጭቱን 4.5% ነው የሚለው። ይሄ ግን ከ2000 እስከ 2003 በተካሄደ ጥናት ነው፣ የቆየ ጥናት ነው። ከ100 ሚሊዮን ህዝብ ከ4.5 ሚሊዮን በላይ ህዝብ አለን ብለን ገምታል። ከአደጉት ሀገሮች እና እንደዛ ስናወዳድረው የኛ ዝቅተኛ ነው። ግን አሁን ከተሞች እንደዚሁ የመስፋት የማደግና ኢንዱስትሪላይዜሽን በሚመጣበት ጊዜ ግን የበለጠ የአስምና ሌሎች ተዛማች የሳምባ በሽታዎች ወይም የአየር ቱቦ በሽታዎች ይበዛሉ ተብሎ ይጠበቃል። የሳምባ ችግር ቀደም ሲል እንደገለጹ፣ ለምሳሌ አሁን የአስም ችግር ተገቢው የቁጥጥር ሁኔታ ካልተደረገለት የመግደል እድል አለው? ይገላል? የአስም በሽታ ይገላል። እንደ ሌሎች በሽታዎች ባይሆን አሁን በዓለም አቀፍ ደረጃ ከ300 ሚሊየን በላይ ህዝቦች በአስም ይጠቃሉ እና ከእነዚህ ውስጥ በየአመቱ ከ250,000 በላይ ሰዎች ይሞታሉ በአስም። ከሌሎች በሽታዎች ጋር ስናወዳደረው ያን ያህል ከፍተኛ አይደለም። ግን ቅድም ስጠቅሰው የነበርኩ ይሄ ፈሳሽ ነገር ይደርቅና እንደዚሁ አፍኗቸው፣ በተለይ ደግሞ እንደዚህ ብዙ ጊዜ አስም ለብዙ አመት ይይዛቸውና አስም አብሯቸው የቆየ ሰዎች ምልክት የአደገኛ ምልክቶች የማወቅ ሁኔታ ዝቅ እያለ ነው የሚሄደው። ፐርሰፕሽናቸው ያነኛን የመገንዘብ ሁኔታ ከዛ ደህና ነኝ ብለው ሲቆዩ ምልክቱ ሲነሳባቸው የለመድ ነው ብለው በማለት ሲቆዩ እዛ አየር ቱቦው ላይ ፈሳሹ ይደርቅና ዛፍኗቸው እንደዚህ የመሞት አደጋ ሁሉ ያመጣል። መልካም፣ እስኪ እንመለስባቸዋለን እነዚህ ነጥቦች ላይ። መስመር ላይ ጠያቂ ያሉን። ሄሎ ሄሎ ሄሎ፣ ጤና ይስጥልን። አብሮ ይስጥልን። ከየት ነው የሚደውሉልን? ስምዎን ሊያስተዋውቁን ይችላሉ? ከአዲስ አበባ ነው፣ ቢቸሩ እባላለሁ። እሺ፣ ይቀጥሉ ጥያቄውን። ጥያቄ የአስም በሽታ 1-6 ዓመት ይሆናል ከኔ ጋር ከቆየ። ትንሽ ድምፁ ራቅ ብሏል፣ እንደገና ይነግሩናል? ቢቸሩ ከአዲስ አበባ። እሺ፣ አስም ከያዘኝ 1-6 ዓመት ቆይቷን ከኔ ጋር እና ቅዝቃዜ ሲሆን ነው የአላርጂክ በጣም አለው። አይኔ እንደዚህ ቀንድቤ አካባቢ በጣም ያሳሸኛል፣ ያፍነኛ ምናምን ነገር እና በተለይ ሌሊት ላይ ነው አሁን ሳምባዬን የሚያፍነኝ ማለት ነው። እና የሆነ ሰዓት እንደዚህ በጣም ሲያመኝ የምጠቀመው የሆነ ሞሬንጋ ሻይ ቅጠል፣ እሱን አፍልቼ በሱ ሻይ ስጠጣ ያሽለኝ ነበር። ዝም ብዬ ያልተፈጨውን ቅጠሉን ቀቅዬ እጠጣለሁ እና በነገታው ይለቀኛል። ለተወሰነ ጊዜ ደህና ያስታግስልኝ ነበር። አሁን ደግሞ ላብራት ማን ነው
መድኃኒት ቤት የተዘጋጀውን ገዝቼ ስጠጣ ሊያስታግስልኝ አልቻለም። ህመሙም እየጠነከረብኝ መጥቷል። የሚያስፈነኝ ነገር ሳምባ ላይ ያለው ነገር ማለት ነው። እና ዶክተር እንደው የሚል ነገር ካለ ምን መፍትሄ እንዳለ ከሳቸው መስማት ፈልጌ ነው። አቶ ቸሩ ምን አይነት መድኃኒት እንደሚወስዱ ሊነግሩኝ ይችላሉ? ማለት አሁን መድኃኒት አልወሰድኩም አልጀመርኩም እስካሁን አዳብ ሲያረጋ ምናምን ሲሉኝ ዝም ብዬ አልወሰድኩም። እና ሞሬንጋ የሻይ ቅጠል እሱ ጥሩ ነው ምናምን ሲሉኝ እሱን ነበር የምጠቀሙ ሲነሳብኝ ማለት ዝም ብሎ ከዛፉ እንደተቆረጠ ዝም ብዬ ቅጠሉን ቀቅዬ የሻይ ቅጠል ተጠቅሚ እንደ ሻይ ማለት ነው እሱን ነበር የምወስደው። እና ያሽለኝ ነበር የሆነ ጉሮሮ የሚያፍተነኝ የሚያንዘረዝረኝ ነገርም እሱም ድርቅ ይልና የሆነ እየተቀረፈ ይወጣን በበነገተው ጀምሮ ከዛ ይለቀኛል የሚያስረኝ ነገርም ይቀንስ ነበር። አሁን ግን ከዚህ ከፋርማሲ የተዘጋጀውን እሱን ገዝቼ ብጠቀም እሱ ለውጥ አላመጣልኝም። ሌላ መድኃኒት አዳብት ያደረጋ ምናምን ስላሉኝ አልጀመርኩም እስካሁን ድረስ። እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል። ምላሽ ይሰጥበታል። ይከታተሉን። እሺ፣ መድኃኒት ያደርጋል ያሉት ነገር አለ እንግዲህ ለማመዳል እንደማለት ነው። ለማመዳል የሚባል ያው በህብረተሰቡ ዘንድ ያለ እምነት አለ። ግን ብዙዎች አስም መድኃኒቶች አይለማመዱ ከሰውነታችን ጋር የመለማመድ እድል የላቸውም። ግን ከሐኪም ትእዛዝ ውጭ መወሰድ ግን የለባቸውና አንዳንድ የጎንዮሽ ጉዳት የሚያመጡ መድኃኒቶች አሉ፣ በተለይ በእንክብል መልክ የሚወሰዱት። ግን እነኚህ በመተንፈሻ አካል የሚወሰዱት እነሱ ብዙ ጊዜ እንደዚህ ሰውነት ጋር የመለማመድ እንትን ነገር የላቸውም። በእሳቸው ደንበኛችን አቶ ቸሩ ጋር ስንመለስ የወሰዷቸው መድኃኒቶች ማወቅ አልቻልኩም አልወሰድኩም አሉ። ከዚህ በፊት ሶስት አይሻለኝም አሉ። እንግዲህ ሞሪንጋ ነው ያሉት። አዎ፣ መደበኛዎችን አንዳንዴ ሞክረዋል መሰለኝ። ሶስት እንደዛ ብዙ አያሽለኝም የማለት እንትን አለ። ግን ምናልባት ቋሚ የሆነ መድኃኒት የተጠቀሙ አልመሰለኝም። ይህንን የሚያስታግሱ ኮንትሮለር ሜዲኬሽን የምንላቸው ብዙ ጊዜ በቃ በመደበኛነት ነው መወሰድ ያለበት። የአስም መድኃኒት ስትፈልገው የምታቆመው ስትፈልገው የምትወስደው ነገር አይደለም። ያንን የአየር ቧንቧ መቆጣት ለመቆጣጠር ሁልጊዜ መውሰድ ያስፈልጋል። መጠኑን ነው እንጂ የምንቀንሰው፣ ሁልጊዜ መውሰድ ያስፈልጋል። እንደዛ አይነት ባልሞከሩበት ሁኔታ ሌላ አይነት ባህላዊ የሚሆን እንደዚህ የተለመደ በህብረተሰቡ ዘንድ ያሉ አንዳንድ መድኃኒቶችን መጠቀም ትንሽ ሊያስቸግር ይችላል። ለምንድነው? መጠኑን አናውቀውም። የተባለው ሞሪንጋ ሊጠቅም ይችል ይሆናል፣ ወይም ደግሞ ስላፈሉት ሙቀቱ በቅዝቃዜ ጊዜ ስለባተባቸው ሞቅ ያለ ነገር በመውሰዳቸውም ሊሻላቸው ይችላል። ይሄ በጥናት የወሰዱና ያልወሰዱት ሰዎችን አወዳድረን እንትን ካላል ሞሪንጋ ይጠቅማል የሚል ድምዳሜ ላይ መድረስ አንችልም አሁን ባለው በዚህ ማስረጃ። ሞሪንጋ ውስጥ ግን የሆነ ኬሚካል ኖሮ እንደዚህ የሚያስታግስ ነገር ሊኖረው ይችል ይሆናል። እንግዲህ በጥናት ነው ያን ማወቅ የምንችለው። አሁን ግን የምመክራቸው ኢንሄልድ ኮርቲኮስቴሮይድ የሚባል በቋሚነት የሳምባ መቆጣትን የሚቆጣጠር በትንፋሽ የሚወሰዱት መድኃኒቶች በቋሚነት ቢወስዱ ጠቃሚ ነው ባይ ነኝ። መልካም። እስኪ አሁንም ሌላ ጠያቂ እናስተናግድ። ሄሎ ሄሎ ሄሎ፣ ጤና ይስጥልን። አረ ይስጥልን። ማን እንበል? ከየት ነው የሚደውሉልን? እሺ፣ ቴሌቪዥን የዘጉ አልመሰለንም። የሚያስተጋባ ድምጽ እያደመጠን ነው። ቴሌቪዥኑን ዘግተው ይቀጥሉ እስኪ ጥያቄውን። እሺ፣ መጫጫው አስም በሽታ ነበረብኝ። እሺ፣ አስም በሽታ ነበረብኝ። አሁን 17 ቀን ሆኖኛል። አሁን ስጠ ዝም ብዬ በሽታውንም አስም ስለሆነ ሄሎ እየሰማን ነው። ይቀጥሉ እስኪ። አስም ስለሆነ ይዘን ብዙ ጊዜ ቆይቷል። አሁን አቅም ስከታተል ምንም በሽታ አላገኘሁም። ምን አሉ? በሽታው ምንም አቅሙ አላገኘሁም። ያስሙ ገና ነህ ገና ነህ እያሉ ብዙ ስትሮች ሲኖሩ አሁን ሌላ ሀገር ሄጄ ስመረመር ቲቪ ነው አሉ። ቲቪ ሄሎ። እሺ እሺ። ቲቪ ነው አሉ እና መድኃኒት ወሰድ። ሶስት አበሽ ያሳሉ ሁሉ ነው አቆመልኝ። አሁን ሰው እሺ። ከተመልካቻችን ጋር የነበረን ግንኙነት ተቋርጧል። እንግዲህ በሰማነው ልክ መልስ የሚሰጥበት ከሆነ መልስ እንዲሰጥበት ማድረግ ይቻላል። እስኬሳቸውም ትንሽ ነገር ነው። እንግዲህ እንዳልከው ሙሉ መረጃዎች ማግኘት አልቻለም። ግን አስም ሲሉኝ ቆይተው ቲቪ ተባልኩኝ ነው ያሉትና
በአጠቃላይ እኛ ምን መክረው ምንድነው አንድ ሰው አስም ወይም ሌላ የመተንፈሻ በሽታ አለ ብሎ ከመደምደም በፊት እንዳልኩት አስፈላጊው ማረጋገጫ በመሰረት ተገዘ እና ደግሞ ቲቪ እና ካንሰርን እንዳልሆኑ ያ ምልክቶች በቲቪ ወይ በሳምባ ካንሰር አለ መሆኑ መጀመሪያ ማረጋገጥ አስፈላጊ ነው። ይሄ ብዙ ጊዜ መደረግ ያለበት ያ ምልክት ደግሞ ለጊዜ የሚቀጥልና አስቸጋሪ ከሆነ የክብደት መቀነስ፣ የትኩሳት፣ ላብ እንደዚህ ተጨማሪ ምልክቶች ካሉ እነኛን ነገሮች መጀመሪያ ማጣራት ያስፈልጋል ማለት ነው። ወይ እንደ ካንሰር ሊገሉ የሚችሉ እና እንደ ቲቪ ሊጠቀም ይችል ግን ቲቪ 17 ዓመት ይቆያል ብዬ አላምንም። ምናልባት አዲስ የተጨመረ በሽታ ሊሆን ይችላል። ይሄ ቲቪው የቅርብ ጊዜ ሊሆን ይችላል እንጂ ቲቪ ብዙ ጊዜ ከአንድ ሰው ጋር 17 ዓመት ብዙ ጊዜ አይቆይም። ወይ ይጠፋል ወይ ይገላል ማለት አደገኛ ነው። መልካም። ምናልባት አሁን ይሄ ነገር ስለተነሳ ቲቪ መድኃኒቶቹን በሚገባ ከተወሰደ የመዳን ድል ያለው አይነ በሽታ ነው ይባላል። አስም ጋር ስንመጣ እንደው ፈጽሞ ድኗል የሚባልበት ነገር አለ? በቃ ከዚህ በኋላ መድኃኒት አቁም የሚባልበት ሁኔታ አለ? የለም። ያው ቲቪ እንዳነሳ ባክቴሪያ ነው። ባክቴሪያውን የሚገል መድኃኒት ከተሰጠ የቲቪ መድኃኒት በትክክል ከተወሰደ ይድናል፣ ይጠፋል። አስም ግን መጀመሪያ አንድ ነገር ለማዳን እኮ በሽታው ምን እንደሆነ ምክንያቱ መታወቅ አለበት። አስም እንግዲህ አልታወቀም በብዛት ያው የአካባቢያዊና የዘረመል እንትን ነው ውህደት ነው በሽታው የሚያመጣው ይባላል እንጂ ያን ያህል ተደርሶ ይሄ ነው የተባለበት ስለሌለ መቆጣጠር ነው እንጂ አስምን ማጥፋት አይቻልም። ስለዚህ ቀደም ሲል ያሉን ነገሮች አሉ ለመቆጣጠር ረጅም ዓመት ሲቆይ የመዘናጋት ነገሮች ይኖራሉ። ድንገተኛ የሆነ ጥቃት የሚከሰትበትም ሁኔታ ይኖራል። በምን በምን ሁኔታዎች ነው እንደዚህ አይነት ነገሮች የሚመጡት? ድንገተኛ የሆነው ጥቃት ያው ይሄ ድንገተኛው ጥቃት ወይም መባባስ የምንለው በቅድም የጠቀስናቸው በሽታውን የሚያባብሱ ያልናቸው በቤትም ውስጥ ከቤትም ውጭ ያልናቸው የአየር ብክለት፣ የአካባቢ አበባዎች ከነሱ የሚወጣው ነገር ሽታ፣ እንደዚሁ ጭስ፣ የሲጋራ የሚሆን የተለያየ ሲኖር አንዳንዴም በብስጭት በእንደዚህ በራሱ ጭንቀት እንደዚህ ሁኔታዎችን ያነሳሳልና መድኃኒት ደግሞ ሌላው መድኃኒትን በመደበኛ ሁኔታ አለመውሰድ እነዚህ አይነት ሁኔታዎች የመባባስን ወይም ጥቃትን ያመጣል እና ያ ደግሞ በእያንዳንዱ ጥቃት የራሱን ችግር ጠባሳ እየተሆነ የሚሄደው እና የመጨረሻው ጥሩ አይሆንም ማለት ነው። በ800 ላይ ደመቀ ከበደ የተቀበላቸው ጥያቄዎች አሉ። አንዱ ጥያቄ ላንሳ። የልብ ህመም አለብኝ፣ በተጨማሪም አስም አለብኝ፣ መድኃኒት እንዴት ነው መጠቀም የምችለው የሚል ጥያቄ ተነስቷል። እንግዲህ አንዳንዴ የልብ መድኃኒቶች አስምን የማባባስ ሁኔታ አሉ። እንደ አስፕሪን እና ቤታ ብሎከርስ የምንላቸው መድኃኒቶች አሉ፣ የታወቁ ናቸው። ግን የልቡ በሽታ የባሰ ደረጃ ከሆነ የልቡ መድኃኒት መቀጠል ያስፈልጋል። ግን ለአስሙ ደግሞ መቆጣጠሪያ የአስሙን መቆጣጠሪያ የሆነ መድኃኒት በትክክል መውሰድ ያስፈልጋል። ይሄ በሳምባና በልብ ሐኪሞች ጥምረት የሚሰጥ ሕክምና ነው ማለት ነው። መልካም። ሌላው የአስም ቁጥጥር ላይ ልብ ሊባሉ የሚገባቸው ነገሮች እንዳሉ ይጠቀሳል። እነሱን ነገሮች እናንሳና ወደ ማጠቃለሉ እንሄዳለን። አንዳንድ ሰዎች እየወሰድ ነው የሚባሉት መድኃኒቶች በሙሉ እየወሰድን ግን ብዙ ለውጥ አናይም የሚሉ ይኖራሉ። ከምን የተነሳ ሊሆን ይችላል ማለት ይቻላል? እንግዲህ እኛም ጋር ያደረግነው ጥናት አለ፣ በዓለም አቀፍም ደረጃ አለ። የተቻለውን ያህል መድኃኒትም ተወስዶ ስናይ ቁጥጥሩን ስናይ ከ50% በላይ አይዘልም። ብዙ ጊዜ ከዛ በታች ነው፣ በሀያዎቹ ቤት ነው። በቃ በደንብ ተቆጣጠር ነው ብለን የምናስበው አስም ከመቶ ሰው 25ቱ ሰው ነው በደንብ ተቆጣጠር ነው የምንለው። ይሄ የሚሆንበት አንድ የመድኃኒቱ አወሳሰድ እንግዲህ የሚነፉ በትንፋሽ የሚገቡ ስለሆኑ ያንን በደንብ ያለመማር ያለማወቅ ነገር ሊሆን ይችላል። ሁለተኛው ሐኪም ባዘዘው መሰረት አለመውሰድ ሊሆን ይችላል። ሌሎች ደግሞ ከሚያነሳሱ በቅድም የጠቀስናቸው እነዚህ በሽታውን አባባሽ ያልናቸውን ሁኔታዎች ከነሱ ያለመታቀብ። አራተኛ ደግሞ ከሐኪም ጋር በአንድ ላይ ባለመስራት እና ፕላን ባለማውጣት
አሚውና አካሚው በጋራ የሚሰሩት ባንድ ላይ ነው መሆን ያለበትና የሚሰጡ ምክሮች አሉ። በእንደዚህ ወቅት እንደዚህ ባስ ሲልብህ እነኚህ አሁን ለምሳሌ ሲባባስ የምናያቸው ምልክቶች አሉ። በጣም አደገኛ ነገር ሲሆን በሽተኛው ማውራቱን ሊያቅቷል፣ መራመዱን ሊያቅቷል። በዛ ወቅት ይሄና ይሄ መድኃኒት መጠኑን ጨምረህ ውሰድ፣ ይሄንን ውሰድ። ኢቭን አለ የምናስጀምራቸው የሚዋጡም ፕሬድንሶል የሚባል ከፍ ያለ መድኃኒትም ይሄን ያህል ውሰድ እና ካልተሻለ ወዲያውን ወደ ሕክምና ና ተብሎ ያ ፕላን መውጣት አለበት አስቀድሞ። ይሄ ካልተደረገ በሽተኛው ያው እንደዚህ ለጥቃት ይጋለጣል ማለት ነው። ድንገተኛ ጥቃቶቹ ቶሎ ቶሎ የሚመጡበት አጋጣሚ ይኖራል ማለት ነው። ልክ ነው። ስለዚህ ቁጥጥሩ ላይ ታካሚውም ቤተሰብም አብሮ ሊያስፈልግ ይችላል ማለት ነው። ትክክል። ቤተሰብ እንግዲህ በምንድን ነው የሚያግዘው? እነኛ የሚያነሳሱ ነገሮችን አብሮ በማስወገድ ለምሳሌ ምንተኛ እነዚህ ደስት ማየት ሲያልኳቸው አንሶላችን ብናኞች ምናምን አንሶላ ምንተኛበትንም ብርድ ልብስን በደንብ ከማጽዳት ቤቱን ከማጽዳት እነኚህ ጭሶችን ነገሮች ከማገዶ ነገሮችን ከማስወገድ መድኃኒት በወቅቱ መውሰዱን ለማስታወስ ያግዛሉ። ቤተሰብም ይኖርበታል። አካባቢያቸው በተቻለ መጠን ጽዱ እንዲሆን ንጹህ እንዲሆን የማድረጉ ነገር ላይ ማለት ነው። የስራ ቦታንም ሊጨምር ይችላል ብዬ አስባለሁ። መኖሪያ ብቻ አይደለም። በትክክል የስራ ቦታም ወሳኝነት አለው። ይሄ ከቤት ውጭ ያልኩት በብዛት መስሪያ ቤትና አካባቢ የምትኖርበት ላይ የሚታይ ነው። የግድ ነው። እዛ ለምሳሌ ሲጋራ የሚያጨስ ሰው አጠገብ ካለ ትንሽ አስም መቆጣጠር ያስቸግራል። ምንጣፍ ሆኖ ጽዳት የሌለው ምንጣፍ ከሆነ ትክክል እነሱ አካባቢ ጽዳት የሚደረግበት ከሆነ እንዲህ በላል። ስለዚህ ያው ቁጥጥሩ ላይ እንደተባለው አስምን መቆጣጠር ነው ዋናው ነገር። ለመቆጣጠር ታካሚውና ቤተሰብ እንዲሁም አካባቢ የሚኖር ማህበረሰብም ጭምር ተሳትፎ የሚጠይቅ ነገር ነው ብሎ መውሰድ የሚቻል ይመስለኛል። በዚሁ ብናጠናቀቅ የተሻለ ነው። እንግዲህ በቂ የሆኑ መረጃዎች ተነስተዋል ብዬ አምናለሁኝ በግሌ። ዶክተር ቴዎድሮስ ኃይሌ የውስጥ ደዌ የሳምባና የጽኑ ህሙማን ኮንሰልተንት ስፔሻሊስት ሐኪም ናቸው። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ሆስፒታል ውስጥ የሳምባና የጽኑ ህሙማን ክፍል ኃላፊና ረዳት ፕሮፌሰር ናቸው። እዚህ ስቱዲዮችን በመገኘት ስለ አስምና ቁጥጥሩን በተመለከተ በቂ የሆነ ሙያዊ ገለጻ ሰጥተውናል። እጅግ እናመሰግናለን። ተመልካቾች፣ የዛሬው ዝግጅታችን የተከታተላችሁትን ይመስል ነበረ። ለነበረን ቆይታ እጅግ እናመሰግናለን። 982 ነጻ የስልክ መስመራችንን ለአስተያየቶቻችሁ መጠቀም ትችላላችሁ። እንዲሁም በ 800 ላይ በአጭር የጽሁፍ መልእክት አስተያየት መላክ ይቻላል። እናመሰግናለን ለነበረን ቆይታ። ሳምንት በሌላ የጤና ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩ። እናመሰግናለን።